ተነስተለን ተመልካች አድማጮቻችን ለሰዓቱ ያዝናቸውን ዜናዎች ወደ እናንተ የምናደርስበት ጊዜ ላይ እንገኛለን አበይት ርሶችን በማስቀደም እንጀምራለን። የፌዴራል ፖሊስ አቶ ስንታዮ ቸኩልን የት እንዳደረሰው መልስ እንዲሰጥ በፍርድ ቤት ታዘዘ የኤርትራ ወታደሮች ከኢትዮጵያ ትግራይ ክልል የመውጣታቸው ሂደት አልተጠናቀቀም ሲሉ በጄኔቡ የተመድ ስብሰባ ተሳታፊ ተቹ አቶ ሀንገሳ አህመድ ኢብራሂም በማህበራዊ ትስስር ገጻቸው እየመጣን ነው ሲሉ መልእክት አስተላልፈዋል ከባድ ሰላማዊ ሰልፍ መጠራቱ ታወቀ የአማራ ክልል ምክር ቤት መደበኛ ጉባኤውን ዛሬ ይጀምራል ተብሎ ይጠበቃል አዲስ አበባና ቡታጅራ የሚገኙ እስረኞች ወደ ወልቂጤ እንደሚወሰዱ ከውስጥ መረጃ ለማወቅ ተችሏል ውድ ተመልካች አድማጮቻችን ወደ ዝርዝር ዜናዎቹ እናልፋለን ፌዴራል ፖሊስ አቶ ስንታዮ ቻኩልን የት እንዳደረሰው መልስ እንዲሰጥ በፍርድ ቤት ታዘዘ የልደታ የመጀመሪያ ደረጃ ፍርድ ቤት መጋቤት 8 ሰዓት ተኩል ላይ ፌዴራል ፖሊስ አቶ ስንታዮች ቻኩልን የት እንዳደረሰው መልስ እንዲሰጥ ታዟል መጋቢት 12 2015 ደግሞ ፌዴራል ፖሊስ ቀርቦ እንዲከራከር ትእዛዝ ሰጥቷል ጠበቃ አቶ ታለማ ደንበኛ አቶ ስንታዩ ቸኮል የት እንዳደረሱ አላውቅም 26 ቀን አልፎታል ፍርድ ቤትም መቅረብ አልቻለም የሚል አቤቱት አቅርበዋል ፌዴራል ፖሊስ የፍርድ ቤቱን መጥሪያ አልቀበልም ብሎ ጠበቃው እንዳጉላላቸውም ገልጸዋል በመጨረሻም ጉዳዩን የተከታተለው የልደታ የመጀመሪያ ደረጃ ፍርድ ቤትም ፌዴራል ፖሊስ አቶ ስንታዮ ቸኩልን የት እንዳደረሰው መልስ እንዲሰጥ ስለመታዘዙ የጽናት ሚዲያ ዘገባ አመላክቷል ደሴ የተጀመረው መጀመሪያ ይሄ የጀመረበት ምክንያት እዛ አዋሽ ሰባት ገቢ የወረዳ ፍርድ ቤት አቅርቦት ነበር ከዚህ ቀደም ና የከፊት አስራ ስምንት ማለት ነው እዛ የቅረቡበት ፍርድ ቤት ደግሞ የሰጠው ምላሽ ነበር ወደዚህ አካልን ነፃ የማውጣት እንድናስገባ የተገደድ ነው ምክንያቱም እዛ የነበረው ፍርድ ቤት እኔ ጉዳዩን የማየት ስልጣን የለኝም እና ስልጣን ወዳለው አካል ውሰዱት የሚል ነበር ምላሹ ግን የያዙት የፌዴራል ፖሊሶች ግን ፈቃደኛ ስላልሆኑ እዛ ቆይተውትኝ ለየካቲት ለየካቲት ሀያ አራት ታርብ ቀን ቀጠሮ ሰጥተው ነበር እና በዚህ ምክንያት ደግሞ የአቶ ስንታዮች ቸኩል ደግሞ ቅሬታ ነበረው እኔ ጉዳዩን የማየት ስልጣን የለኝም የምትል ከሆነ ፍርድ ቤቱ ለምንድን ነው ጉዳዩን ዘፍተ ማሰናበት ሲገባ ለምንድን ነው የቀን ቀጠሮ የምትሰጠው የሚል ነበር ስለዛ ጣን የሌለው ፍርድ ቤት ስለቀረበ አካልን ነፃ ማውጣት ጠበቃው አቶ ተለማግዛቸው እዚህ አካልን ነፃ የማውጣት ልደታ ምድ ፍርድ ቤት ቅሬታ አስገብተው ነበር እና ይሄ ጉዳይ የተፈጠረው በገባው አካልን ነፃ የማውጣት ቅሬታ ነበር ቅሬታውን ካስገቡም በኋላ ፍርድ ቤቱ የወሰነው ውሳኔ መጋቢት ስምንት ቀን ፌዴራል ፖሊስ የት እንደደረሰ ምላሽ እና መጋቢት አስራ ሁለት ደግሞ ሁለቱም በቀረቡበት ክርክር እንዲቀርብ ነበር እና ጉዳይ አጠቃላይ እንደዚህ ነው መልካም የፌዴራል ፖሊስ ምላሽ ምን ነበር የፌዴራል ፖሊስ አጣራለው ነው አሁን የመለሰው ምላሽ አጣርቼ መጋቢት ስምንት ቀን ደግሞ ፍርድ ቤቱ አጣርቶ እንዲናገር መጋቢት ስምንት ቀን አዞታል ማለት ነው ስለዚህ ለመጋቢ ስድምንት ቀን አጣርቶ የፌዴራል ፖሊስ እንዲመጣ ትእዛዝ ተሰላልፏል ማለት ነው ምክንያቱም የታሰረብን በስክክል አጣርቶ እንዲመጣ ማለት ነው ትእዛዙን ተቀበለ የፌዴራል ፖሊስ በሰአቱ ያው እሺን ያለው መቀበልን ደግሞ የምናየው ያው ምላሹን ይዞ ሲመጣ ነው የኤርትራ ወታደሮች ከኢትዮጵያ ትግራይ ክልል የመውጣታቸው ሂደት አልተጠናቀቀም ሲሉ በጄኔቡ የተመድ ስብሰባ ተሳታፊዎች ተቹ የሳሜን ኢትዮጵያ ጦርነት ለማብቃት በፕሪቶሪያ በተፈረመው በቋሚነት ግጭት የማቆም ስምምነት መሰረት የኤርትራ ወታደሮች ከትግራይ መውጣት ቢጀምሩም ሂደቱ ዘገምተኛ ሆኗል ሲሉ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ምክትል ኮሚሽነር ናዳል አልናሺፍ ተቹ የኤርትራ ወታደሮች ከትግራይ የመውጣት ሂደት ባለመጠናቀቁ ክትትል እየተደረገ ሪፖርት ሊቀርብ እንደሚገባም አሳስበዋል የኦርዳን ሰዊቷ ዲፕሎማት ጉዳዩን ያነሱት በስዊዘርላንድ ጄኔቫ በመካሄድ ላይ በሚገኘው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት አመታዊ ጉባኤ ላይ ነው ምክር ቤቱ በዛሬው ውሎ በኤርትራ የሰብአዊ መብቶች ይዞታ ላይ የመከረ ሲሆን ምክትል ኮሚሽነሯን ጨምሮ ሌሎች ባለሙያዎች በጉዳዩ ላይ ማብራሪያ አቅርበዋል በኤርትራ ያለው የሰብአዊ መብቶች ሁኔታ አሳሳቢ ነው ምንም መሻሻል አላሳየም ያሉት ናዳል አልናሺፍ ለዚህ ማሳያ ያሏቸውን ጉዳዮች ዘርዝረው አቅርበዋል ቢሯቸው በኤርትራ ስቄት፣ የጅምላ እስርና ኢሰብአዊ አያያዝ እንደሚፈጸሙ ተአማኒ ሪፖርቶች እየደረሱት እንደሚገኙ ምክትል ኮሚሽነሯ ጠቅሰዋል ምክትል ኮሚሽነሯ የትግራይ ግጭትን ተከትሉ ተባብሰል ባሉት የብሔራዊ ውትድርና አገልግሎት ኤርትራውያን ላልተወሰነ ጊዜ የማገልገል ግዴታ እንደተጣለባቸው ለምክር ቤቱ አባላት አስረድተዋል ትራ ላለፈውም ሆነ አሁንም እየተፈጸሙ ለሚገኙ የሰብአዊ መብቶች ጥሰቶች ተጠያቂነትን ለማረጋገጥ ይህ ነው የሚባል እርምጃ አልወሰደችም ሲሉ የወቀሱት ናዳል አልናሺፍ ከሰሜን ኢትዮጵያ ጦርነት ጋር የተያያዙ ጉዳዮችን ለክሳቸው ማጠናከሪያነት አንስተዋል የኤርትራ መከላከያ ሰራዊት በኢትዮጵያ ለፈጸማቸው አለም አቀፍ የሰብዊ መብቶችና ሰብአዊ ህግ ጥሰቶች ተጠያቂነትን ለማረጋገጥ የሚያስችሉ ስርአቶች በመዘርጋት ረገድ ሀገሪቱ አንዳች እርምጃ አልወሰደችም ሲሉ ወቅሰዋል አቶ ሀንገሳ አህመድ ኢብራሂም በማህበራዊ ትስስር ገጻቸው እየመጣን ነው ሲሉ መልእክት አስተላልፈዋል በአወዛጋቢ መልእክቶቻቸው የሚታወቁትና ብልጽግናን ወክለው የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ሀንገሳ አህመድ ኢብራሂም በተለይም የኦሮሚያ ክልልን ከሚመሩ አመራሮች ጋር ከፍተኛ ቅራኔ እንዳላቸው በተደጋጋሚ በተንቀሳቃሽ የምስል መልእክት በማህበራዊ ትስስር ገጻቸው ሲያስተላልፉ መቆየታቸው ይታወሳል ይሁን እንጂ በአንዳንዶች ዘንድ ተቃውሟቸው ተቀባይነት የሌለው መሆኑን ይጠቅሳሉ እንደተለመደው ዛሬ ደግሞ በአብዛኛው ዜጎቻችን ዘንድ በሁሉም ነገሮች ላይ የነገሮች ብዥታዎች ነበሩ ዛሬ ፀሐይ ወገግ ብላለች በማለት መልእክት ያስተላለፉ ሲሆን ይህም እንደ አንዳንዶች የፖለቲካ ትርጓሜ የኦሮሚያ መንግስትን እየመሩት ለሚገኙት የሽመልስ አብዲሳ ቡድን የተላለፈ ነው ሲሉ ይገልጻሉ በመጨረሻም አቶ አንጋሳ ከምዕራብ እስከ ሰሜን ከምስራቅ እስከ ደቡብ ሁሉም እኩል ተረድቶታል እውነትና ጽንስ እያደረ ይታያል መባሉ በጥንቱም ያለ ነው ምስጋና ለፈጣሪያችን ይሁንና በዚህ ብርሃን ውስጥ በቅርቡ እንመጣል ን ከዚህ በኋላ ያለው አካሄድ ለጥ ያለ ነው በማለት መልእክት አስተላልፈዋል ከባድ ሰላማዊ ሰልፍ መጠራቱ ታወቀ በኦሮሚያ ክልል በአዲስ መልኩ የማደራጀት ተግባር ላይ ተጠመደው የኦሮሞ ብልጽግና ተቃውሞ ገጥሞታል ህዝቡን ሳያማክር በድንገት አዲስ አከላለል የፈጠረው ብልጽግና በተለይም በጉጂ ተቃውሞ አስተናግዷል ከቀናት በፊት በጉጂና አካባቢው የታየው አመፅ አድማሱን እያሰፋ እንደመጣ ለማወቅ ተችሏል አዳዲስ ከተሞችን እገነባለሁ ሲሉ በሸራተን አዲሱ የሸገር ከተማ ምስረታ ቃል የገቡት አቶ ሽመልስ አብዲሳ መንግስታቸው እንደ አዲስ ያዋቀረው አደረጃጀት ቁጣ ቀስቅሷል ሁለት የጉጂ ዞኖች ትልቅ ሰላማዊ ሰልፍ ተጠርቷል የኦሮሚያ ክልል አዲስ የዘረጋው የአስተዳደር መዋቅር ከፍተኛ ተቃውሞ ገጥሞታል ትናንት ቤት የመቀመጥና ገበያ ያለመውጣት አድማ ተካሂዶ ነበረ ዛሬ በተነሳ ተቃውሞ ወጣቶች መገደላቸው ተሰምቷል አዲሱ ዞን የጉጂ መሬት አሳልፎ የሰጠ ነው አላማከረንም በሚል ከፍተኛ ቁጣ ቀስቅሷል ይህ ተቃውሞ ከቀጠለ በድርቅ የተጎዳውን አካባቢ የእርዳታ እህል ማቅረብ ያስቸግረዋል መንግስት ጉዳዩን በውይይት ቢፈታው መልካም ነው የአማራ ክልል ምክር ቤት መደበኛ ጉባኤውን ዛሬ ይጀምራል ተብሎ ይጠበቃል የአማራ ብሔራዊ ክልላዊ መንግስት ምክር ቤት ስድስተኛው ዙር ሁለተኛ አመት የስራ ዘመን አምስተኛ መደበኛ ጉባኤውን በዛሬ ሁለት እንደሚጀመር ከውስጥ ያገኛናቸው መረጃዎች አመላክተዋል ምክር ቤቱ በአምስተኛ መደበኛ ጉባኤውም በተለያዩ አጀንዳዎች መክሮ ውሳኔዎችን ያሳልፋል ተብሎ ይጠበቃል ከሚወያይባቸው አጀንዳዎች መካከልም የክልሉን የሴክተር መስሪያ ቤቶች እቅድ አፈጻጸም ሪፖርት አዳምጦ ይመክራል ውሳኔውንም ያሳልፋል በተጨማሪም ምክር ቤቱ በሌሎች ወቅታዊ ክልላዊና ሀገራዊ ጸጥታና የድህንነት ጉዳዮች ዙሪያ መክሮ የቀጣይ አቅጣጫ ያስቀምጣል ተብሎ ይጠበቃል በመጨረሻም የተለያዩ ሽመቶችን በመስጠት ይጠናቀቃል ተብሎ ይጠበቃል ከተሸሚዎቹ መካከልም አቶ ዮሐንስ ቧያሌው እና አቶ ገዱ አንዳርጋቸው እንደሚገኙበት ከውስጥ ያገኘናቸው ምንጮች ያሳያሉ ሀያአምስቱ የህሊና እስረኞች ከሰሞኑ ድንገት ያለማንም እውቅና ከውልቂጤ አይሪሽ አዳራሽ ወደ ቡታጅራ ከተማ እስር ቤት በውድቅ ትለሊት እየተዘዋወሩት እስረኞቹ እየተደበደቡ መሆኑን ቅሬታ የደረሰው የፈራሹ ደቡብ ክልል አቃበ ደውሎ የእስረኞችን አያያዝ ለማየት እመጣለ ማለቱን ተከትሎ የህሊና እስረኞች ላይ ያደረሱት አሰቃቂ ድብደባ ለመደበቅ ሆን ተብሎ የተደረገ ስወራ እንደሆነ የውስጥ ምንጫችን አክሎ ገልጾልናል የአዲስ አበባ የህሊና እስረኞች ስውውር እንዲደረ ያገደደው ያስገደደው የህዝቡ ርብርብ የሰዎችን ትኩረት ስለሳበ የበለጠ ለህዝብ ያጋልጠናል በጉራጌውም ዘንድ መነቃቃት ይፈጥራል በተለይ ለተጠርጣሪዎቹ በነፃ ጥብቅና ለመቆም የተሰባሰቡ ጠበቆች መንግስትን ትልቅ ጫና ውስጥ እንዲገባ ስላደረጉ የፌዴራል አቃቢ ህግና መርማሪ ወደ ወልቅጤት ተልኮ ጉዳያቸው እዛው ይታያል ተብሎ ተወስኗል ውድ ተመልካች አድማጮቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ ቀጣይ የሚደርስኑን መረጃዎች ወደ እናንተ ማድረሳችንን እንቀጥላለን ሰናይ ጊዜ ይሆንላችሁ